እግዚኦ ብሉ። ፈተና፣ ቸነፈር፣ እልቂት፣ መቅሰፍት ታዙባችኋልና በጸሎት በጾም በምህላ እግዚኦታ እግዚአብሔርን ለምኑ። ከለመናችሁት አምላካችን ይቅር ባይ ማህሪ ነውና ከታዘዘው መዓት ታመልጣላችሁ። አልሰማ ያለ ግን የታዘዘው ቅጣት ይፈጸምበታል። ውድ የአሚዲያ አድማጭ ተመልካቾች፣ የዚች ቅድስት ሀገር ውድ ህዝቦች፣ በረከት ግዛቸው ከኢትዮጵያ ተመልሼ መጥቻለሁ። የመንፈሳውያን አባቶች ቅድመ ማስጠንቀቂያ መልእክቶች። ከጥንት ጀምሮ መንፈሳዊ አባቶችና እናቶች በራእይና በተለያየ መልክ ከእግዚአብሔር ሲገለጽላቸው በሀገር በህዝብ ላይ ወደፊት የሚመጣውን የፈተና ጊዜ አስቀድመው ይገልጹ እንደነበረ ብዙ ጊዜ ሰምተናል። ውድ የአሚዲያ ቤተሰቦቼ፣ በዚህ ሰዓት በተለይ ቅዱሳን አባቶቻችን በትንቢቶቻቸው ስለዚች ሀገር መከራ እንዲሁም ትንሣኤ የነገሩን ጊዜ እያበቃ ወደ ትንሣኤው እየሄድን እንደሆነ እየተመለከትን ያለን እውነት ነው። አሁንም ከዚህ በኋላ ለሚመጣው እጅግ አስፈሪ ነገር ግን በጾም በጸሎት በምህላ ልንመልሰው ቁጣውን ልናበርደው የምንችለውን እውነት ከዘመናት በፊትም እንዲሁ በሀገራችን ላይ ሲመጣ አባቶች በጸሎት ለመንግስታት፣ ለነገስታት መልእክቶችን ሲያስተላልፉ እንደነበረ ጭምር እጅግ አስገራሚ ከሆነ እውነተኛ መረጃ ጋር አስደግፈን ወደ እናንተ እንደተለመደው ይዘን መጥተናል። አብራችሁን ቆዩ። የታሪክ ተመራማሪው አቶ ሳሙኤል አለማየሁ ታዬ የካቲት 23 ቀን 2005 ዓመተ ምህረት ኢትዮጵያ ሀገረ እግዚአብሔር በሚል እጅጉን አስገራሚ የሆኑ እውነቶችን በዘመናት ውስጥ ሲተላለፉ የመጡትን በፎቶ በተደገፈ ማስረጃ ጭምር ወደ ህብረተሰቡ ያደረሰውን እውነተኛ መረጃ እንደወረደ ወደ እናንተ እናደርሳለን። እንዲህ ይለናል በጽሁፉም፣ ከሃያኛው ክፍለ ዘመን ወዲህ በቃል ስለተላለፉ መንፈሳዊ መልእክቶች ከእውነኛ ሰዎች የሰማሁትን በየጊዜው በማስታወሻ መዝግብ ያለው ባሰባሰብኩት መረጃ መሰረት በሀገራችን በህዝቧ ላይ ከባድ ፈተናዎች ከመድረሳቸው አስቀድሞ የገዳማቱ ከሚኖሩ አባቶች በዱር በዋሻ በገደላ ገደል እንዲሁም በበረሃማ ስፍራዎች ከህዝብ ርቀውና ተገለው ከሚገኙ መናኝ ባህታውያን ለሀገር መሪዎችና ለህዝብ መልእክት በይፋ ይተላለፍ ነበረ። አስቸኳይ መልእክቶች ለህዝብ የሚነገሩት ብዙ ጊዜ ብዙ ህዝብ በሚሰበሰብባቸው የገበያ ስፍራዎችና ታላላቅ መንፈሳዊ በዓላት በሚከበሩበት አድባራት አካባቢም ነው። የመልእክቱ ይዘት ቢለያይም ብዙውን ጊዜ መልእክቱን የሚገልጸው መንፈሳዊ መልእክተኛ ንግግሩን ሲጨርስ ይህንን አይነት ማስጠንቀቂያ ለህዝቡ ያቀርባል። እግዚኦ በሉ፣ ፈተና፣ ቸነፈር፣ እልቂት፣ መቅሰፍት ታዙባችኋልና በጾም በጸሎት በምህላ እግዚኦታ እግዚአብሔርን ለምኑት። ከለመናችሁት አምላካችን ይቅር ባይ መሐሪ ነውና ከታዘዘው መዓት ታመልጣላችሁ። አልሰማ ያለ ግን የታዘዘው ቅጣት ይፈጸምበታል። ስለዚህ መንፈሳዊ ቁም ነገር የሰማሁት ብዙ ጊዜ ቢሆንም ትምህርት ሰጪ ናቸው የምላቸውን በመምረጥ የመረጃ ምንጩንና እንዲሁም ዋቤን በስም በመጥቀስ መጥኜ ወደ እናንተ አቀርባለሁ። ለዘገባዬ መግቢያ እንዲሆን በ1928 ዓ.ም ፋሺስት ኢጣሊያን ሀገራችንን ከወረረ በኋላ በጊዜው በኢየሩሳሌም የኢትዮጵያ ገዳም አበምኔት የነበሩት አባ ገሪማ የተባሉ መነኩሴ በተደጋጋሚ ለቀረበላቸው ጥያቄ የሰጡትን ጥልቅ የሆነ መልስ አስቀድሜ እገልጻለሁ። የኢትዮጵያ ጉዳይ በእግዚአብሔር እጅ ነው ይላሉ። በ1928 ዓ.ም ፋሺስት ጣሊያን እጅግ ዘመናዊ በሆነ የጦር መሳሪያ ማለትም ቦምብ በሚያዘንብ የጦር አውሮፕላን፣ በረጅም ርቀት ተኳሽ መድፍ በመትረየስ፣ በታንክና እንዲሁም በዓለም
በተወገዘው በመርዝ ጋዝ ተጠቅማ ኢትዮጵያን ለመቆጣጠር በቃች። በዘመኑ ያል መንግስታት የተባሉት ናዚ ጀርመን፣ እንግሊዝ እና ፈረንሳይ ፋሺስቱን ሙሶሎኒን ደገፉ። በኢጣሊያን የካቶሊክ ቤተክርስቲያን ርዕሰ ጳጳሳት ፖፕ ሊዮንን ጨምሮ ለሙሶሎኒ የግፍ ወረራ ድጋፍ ሰጡ። የኢትዮጵያን ህዝብ ለመጨፍጨፍ ከኢጣሊያን ወደቦች የተንቀሳቀሱት የፋሺስት ወታደሮችም ባርከውና አበረታተውም ሸኙ። ልብ በሉ፣ በዘመናችን እየሆነ ያለውንም እውነት እዚህ ጋር ልብ እንድትሉ ትፈልጋለሁኝ። የነጻይቱን ኢትዮጵያ በግፍ መወረር በማውገዝ ሀገራችንን በይፋ የደገፈ አንድም የአውሮፓ መንግስት አልነበረም። እንዲያውም ለቀዳማዊ ኃይለሥላሴ መንግስት ወዳጅ ነኝ ስትል የነበረችው ፈረንሳይ ለሙሶሎኒ በማገዝ ሀገራችንን ከጠላት ጥቃት ለመከላከል ከውጭ ሀገራት በውድ ዋጋ ገዝታ ያስመጣችውን የጦር መሳሪያ በጅቡቲ ወደብ በኩል ወደ ኢትዮጵያ እንዳይገባ ከለከለች። ወዳጆቿ ሁሉ ስለከዷት ኢትዮጵያ ብቻዋን ቀረች። አለኝተዋ እግዚአብሔርና ህዝቧን ብቻ ነበረም። ውድ የአሚዲያ ቤተሰቦቼም ቅዱሳን አባቶቻችን አባ ዘወንጌል ዘኢትዮጵያን ጨምሮ አገራችን በባዕድ ወራሪዎች ልትወረር አገሪቷ ልትተራመስ እንደምትችል በዚህም በኩል ረሃብ፣ ቸነፈር፣ የተለያዩ እጅግ አስደንጋጭና አስፈሪ የሆኑ ማዕቶች እዚች ሀገር ላይ እስከ 2014 መጨረሻ ድረስ ሊከሰት እንደሚችል ቀድመው በትንቢቶቻቸው ተናግረው ነበረ። የኢትዮጵያ ወዳጆች ይህን ቅድስት ሀገር ላይ ፊታቸውን እንደነሱ ዛሬም ለሚሆነው፣ ለሚፈጸመው፣ ለሚካሄደው ነገር ቀድመን እየነገርናችሁ እንዳለ ነው። ቀድሞም እንደሆነው ፊታቸውን ሊያዞሩብን እንደሚችሉ ይሄ ትልቅ መረጃ ነውና ቀጥሎ ስለሚሆነው ነገር ለሀገራችን ቋሚ ዘብ ሆኖ የሚቆምልን የሚደርስልን ፈጣሪ እንደሆነ እንድታስቡት ጭምር የተዘነቀ ፕሮግራም ስለሆነ ከልባችሁ አድምጡን። ወደ ጽሑፉ መለሳለሁ። ይሁን እንጂ ኢትዮጵያ እምነቷን በእግዚአብሔርና በጀግኖች ልጆቿ ላይ በመጣል ነጻነቷን የማስመለስ ትግሉን በቁርጠኝነት ጀመረች። ሀገር ወዳዱ ህዝብ የጠላትን ወረራ በመቋቋም በከተማና በቅጥር የአርበኝነት ትግሉን አፋፋመ። በዚህ የትጥቅ ትግል ሂደት የአረመኔው የፋሺስት ጦር ህፃን፣ አሮጊት፣ ሽማግሌ ሳይለይ መላውን ሰላማዊ ህዝብ ጨፈጨፈ። ግንባር ለግንባር ሲፋለሙት በየትግሉ ሜዳ የወደቁት ጀግኖች ከበድኑ ሰውነታቸው ራሳቸውን እየቆረጠም ህዝቡን ለማስፈራራት በየገበያውና በየአደባባዩ አንጠልጥለው ለኢትዮጵያ ነጻነትና ለሃይማኖታቸው በጽናት የቆሙ አቡነ ጳውሎስና አቡነ ሚካኤልን በጭካኔ ገደላቸው። በተለይ የካቲት 12 ቀን 1929 ዓ.ም በአዲስ አበባና በመላው አገሪቱ በፋሺስት የተፈጸመው የህዝብ ጭፍጨፋ በአረመኔነቱ ወደር የማይገኝለት ነበረ። በዚህ ከባድ የፈተና ጊዜ ንጉስ ሀገር ጥለው በእንግሊዝ ሀገር በስደት ላይ ነበሩ። ባለቤታቸው እቴጌ የመንን አስፋውም ኢየሩሳሌም ተቀምጠው በሐዘን በትካዜና በጸሎት ላይም ነበሩ። በዚያን ወቅት በኢየሩሳሌም የኢትዮጵያ ገዳም ኃላፊ የነበሩት አባ ገሪማ የሚባሉ መነኩሴም ነበሩ። ከዕለታት አንድ ቀን እቴጌይቱ በጣም ስለተጨነቁም አባ ገሪማን እንዲህ ብለው ጠየቋቸዋሉ። አባቴ፣ የአገራችን ጉዳይ በመሻሻል ፋንታ እየባሰበት ሄደ። ህዝብ አለቀ። ታዲያ ምን ይሻለናል? አባ ገሪማም በጣም መንፈሳዊ አባት ስለነበሩ በጥያቄው ተክዘው ጥቂት ከቆዩ በኋላ እንዲህ ብለው መለሱላቸው። እግዚአብሔርን ቀን ከሌት እየለመኑ ከመጾምና ከመጸለይ በስተቀር ምን ማድረግ ይቻላል? ዞሮ ዞሮ የኢትዮጵያ ጉዳይ በሰው እጅ ሳይሆን በእግዚአብሔር እጅ ነው። አባ ገሪማ እንዳሉት በአርበኞቿ ቆራት ተጋድሎና በእግዚአብሔር ቸርነት ጊዜው ሲደርስ ኢትዮጵያ ከፋሺስቶች ወረራና ጭፍጨፋ ተላቃ ነጻ ወጣች። ስለዚህ ትልቅ ቁም ነገር ለማወቅ የቻልኩት በ1967 ዓ.ም በላይ ግቢ የደርግ እስር ቤት ሳለው ነበረ ይላሉ ጸሐፊው። በ1967 ዓ.ም በዓመቱ መጨረሻ ከተፈተውም በኋላ ስለዚህ ጉዳይ የሚያውቁ የኢትዮጵያን ድርጅት አንጋፋ የአመራር አባላትም በውይይታቸው መድረክ ደጋግመው ያነሱት ነበረም።
ቀጥሎ በትምርት ሰጪነቱ በተለይ በ1952 ዓመተ ምህረት ወዲህ መንፈሳዊ አባቶች በየጊዜው ለቀዳማዊ ኃይለ ሥላሴና ለህዝቡ የሰጡትን ምክርና ማስጠንቀቂያ መጥኝ ያቀርባለው። ከዋልድባ ገዳም ለቀዳማዊ ኃይለ ሥላሴ ተላከ መልእክት። በበጌ ምድርና ሰሜን ወይም ጎንደር ከሚገኘው ከጥንታዊው ዋልድባ ገዳም አንድ መልእክት መላኩን ይነገሩኝ አቶ ዘሪሁን ከበደ ናቸው ይላሉ ጻፊው። በሚያዚያ ወር 2002 ዓመተ ምህረት ስለ ሀገራችን ስለ ቤተ ክርስቲያናችን ስንነጋገር ለንጉሱ ከአያሌ ነባር ገዳማት የማስጠንቀቂያ መልእክቶች እንደተላኩ ስንወያይ እርሳቸውም ከዋልድባ ገዳም የበቁ አባቶች መልእክት ለቀዳማዊ ኃይለ ሥላሴ ታኅሳስ 21 ቀን 1966 ዓመተ ምህረት በግንባር ማቅረባቸውን ነገሩኝ ይላሉ። እንግዲህ ኢትዮጵያ ሀገረ እግዚአብሔር መጽሐፍ ጻፊ ታሪክ ተመራማሪው አቶ ሳሙኤል አለማየሁ ታዬ ውሎ አድሮ ተመሳሳይ መልእክቶች ስለበረከቱና የቤተሰብና የቅርብ ደጋፊዎቻቸው ውትወታ ስለበዛባቸው የመጨረሻው መልሳቸው ዳግም ለስደት አልሄድም የመጣውን እቀበላለሁ የሚል እንደነበረም አቶ ዘሪሁን ከበደ ነግረውኛል። በዚሁ መጽሐፍ ላይ ከጻዳምባ ሥላሴ ገዳም፣ ከማሐበረ ሥላሴ ገዳም፣ ከትግራይ መንፈሳዊ አባቶች፣ ከዝቋላ ገዳም የበቁ አባቶች ለቀዳማዊ ኃይለ ሥላሴ አሁን የጠቀስናቸውና ሌሎች በርካታ የማስጠንቀቂያ መልእክቶችን ከበቁ ከገዳም አባቶች እንደደረሷቸው ኒው የታሪክ ተመራማሪ በማስረጃ አስደግፈው ጽፈዋል። ቀጣዩን ክፍል በሚቀጥለው ሳምንት በደንብ እያብራራን እናሰማችኋለን። እናንት እግዚአብሔር የመረጣትና የወደዳት ሀገር ህዝቦች አብራችሁኝ እስከዚህ ሰዓት ስለቆያችሁ ስላደመጣችሁን ላይክ ሰብስክራይብ እና ከሁሉም በላይ ሼር በማድረግ ለብዙዎችም ስለምታደርሱ ከስርም መልካም የሆኑ ገንቢ ሐሳቦችን በኮሜንት ላይ ስለምትጽፉ እጅጉን አብዝተን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬን ክፍል አንድ ፕሮግራም በዚህ ላይ ቋጫለሁ። በረከገዛቸው ከኢትዮጵያ አብሬያችሁ ቆየሁኝ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።